አሰላሙ አለይኩም ወራህመቱላሂ ወበረካቱሁ ድና የተከበራችሁ የአሚና ቲዩብ ቻናል ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ዛሬም በአዲስ ቪዲዮ ተመልሻለሁኝ። በቅድሚያ ለቻናሌ አዲስ የሆናችሁ ሰዎች ሰብስክራይብ እያደረጋችሁ ቻናሌን ተቀላቀሉኝ፣ ቤተሰብ ሁኑ ማለት ነው። ያው አዳዲስ ነገር እንዲደርሳችሁ የተለያዩ የስራ ቪዲዮዎች ነው ያው የምለቀው ማለት ነው እና ሼር እያደረጋችሁ አበረታቱኝ ማለት ነው። ዛሬ እንግዲህ በጣም የሚያምር በቀይ ቡኒ ከለር የአረቢያ መጅልስ ጨርቅ ነው የትራስ ልብስ ይዤላችሁ የመጣሁት። በጣም ነው የሚያምረው ይሄ ልብስ እንግዲህ ጥንካሬም ውበትም አለው። ብዙ ጊዜ ምንም ሳይሆን እንደዚሁ እንዳለ እያማረበት እየታጠበ ሲሄድ ራሱ እያማረበት የሚሄድ ጨርቅ ነው። ጀርባውም ተመሳሳይ ከለር ማንችኒ ነው። ስፖንጁን የምትፈልጉ ደግሞ አንደኛ ስፖንጅ ነው የምንጠቀመው ማለት ነው። ትእዛዝ ሲኖር ልብስን ብቻ የምትፈልጉ ስፖንጅ የምትፈልጉ አብረን እንገዛዛላችኋለን ማለት ነው። የፍራሹም እንደዚህ በጣም ያምራል። እንደዚህ ሲፈረሽ ነው የሚያምረው ልብስ ማለት ነው። አንድ ትራስ ብቻ ብታዩት አሁን ያን ያክል ላይ ገባችሁ ይችላል። እዚህ ጋር ደግሞ ምንጣፍ አለ። ቀይ ቡኒ ከለር አበባ ምንጣፍ ነው። የምትፈልጉ አብራችሁ እንደዚህ እንገዛላችኋለን ማለት ነው። ረከቦትም አለ። የረከቦት እንግዲህ ውበትም አለው ጥንካሬም አለው። እንደዚህ ከፍ ያለ ነው ደግሞ መጠኑ ራሱ ወደ ላይ ከፍ ያለ ስለሆነ ያምራል፣ ውበት አለው ማለት ነው። ሲኒዎቹም በራሱ ማች ናቸው፣ የጥበብ ናቸው፣ ያምራሉ። ሰርቪስም አላቸው። አንድ ደርዘን ነው እንግዲህ ለዚህ የተጠቀምነው ማለት ነው። ግማሽ ደርዘንም እንደያቅማችሁ ማድረግ ትችላላችሁ እና በጣም ያምራል። ጥንካሬም አለው። አንዳንዴ ውበት ብቻ ሳይሆን ጥንካሬም ይወስነዋል ማለት ነው። እንደገና መጋረጃም አለው። ያው የተወሰነ ማች አድርገዋል። ልብሱ ላይ ሲልቨር ነገር ስላለ የተወሰነ ማች አድርገዋል ማለት ነው። እዚህ ጋር ደግሞ ሌላ መጋረጃ አለ። ከፋይ ማችንግ ነው። ሶስቱም ጋር ያለው ከፋይ ማችንግ ነው። ያው የሚለያየው ከለሩ ነው። ጨርቅነቱ ጥራቱ ምናምን አንድ አይነት ነው ማለት ነው። እናንተ በፈለጋችሁት ከለር ማች እያደረግን እንሰራላችኋለን ማለት ነው። እዚህ ጋር ደግሞ አዲስ ነገር አበባ አለ። የሪቫን አበባ ነው። ለቤተሰብ ለሙሽራ ለተለያየ ፕሮግራም ለምርቃት እንደዚህ አራስ ቤተሰብ ካላችሁ ደግሞ ሰርፕራይዝ ለማድረግ እየተጠቀምናቸው ነው ማለት ነው። እነዚህን አበባዎች ያው ካሜራ ላይ ትንሽ የመንጣት ያለመታየት ባህር ያለው ይሄ የሚጠነዝል ምናምን አይደለም። የሪቫን አበባ ነው። ሁሌም እንደዚሁ እንደሆነ የሚቆይ ነው። ከእንትን ከተባለ ከፕሮግራሙ በኋላ ደግሞ መቀመጥ የሚችል ነው። ቲቪ ስታንድ ላይ ወይም የሆነ ቦታ ላይ ቁጭ የሚል ነው ማለት ነው። በጣም ያምራል። ያው አሁን ላይ እንትን እየበዛ ነው፣ እንደዚህ አይነት ነገር እየተለመደ ነው እና የምትፈልጉ አናግሩኝ። ስልክ ከስር አስቀምጣለሁኝ። የተለያየ ሳይዝ አለው፣ ከለር አለው፣ የተለያየ እንደ ብሩም መጠን ማለት ነው። እና ቪዲዮን እስከ መጨረሻ አዩት። ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ እያደረጋችሁ አበረታቱኝ፣ ቤተሰብ ሁኑ። በቀጣይ ደግሞ እንደዚሁ ይጠቅማል ብዬ ያሰብኩትን የሚያማምር ነገር አዲስ ነገር ይዤላችሁ እመጣለሁ ኢንሻአላህ። እና ደግሞ ኢንሻአላህ የኦንላይን ስልጠና መጀመራለሁኝ ብዬ አስቤያለሁኝ። የምትፈልጉ ሰዎች ታናግሩኛላችሁ ማለት ነው። ከመጀመሪያ ጀምሮ ኦንላይን ስልጠና ጀምራለሁ በቅርቡ ኢንሻአላህ። ላይክ እያደረጋችሁ ሼር እያደረጋችሁ አበረታቱን፣ ቤተሰብ ሁኑ። ሰላም አለይኩም ወራህመቱላህ።